ውድ የቻናሌ ቤተሰቦች ዛሬ ይዤላችሁ የመጣሁት ፕሮግራም ስለ ብሎኬት ቤት ስራ የዋጋ ዝርዝር ለመናገር ነው። ከዚህ ጋር ተያይዞ ለእናንተ የጠየቃችሁኝ ብዙ ጥያቄ አለ። ያንን ጥያቄ ዛሬ መልስ ይዤ ስላልመጣሁ በጣም ከልቤ ይቅርታ እጠይቃለሁ። እንዲሁም አፉ በሉኝ ኢንሻአላሁ ተዓላ፣ ምክንያቱም ጊዜ በጣም ሰዓት ሊወስድብን ይችላል ብዬ ስላሰብኩ ነው። ከልብ ይቅርታ እጠይቃለሁ። በሌላ ፕሮግራም እመልስላችኋለሁ። ፕሮግራሙን ስጀምሩ በላይክ ተቀብላችሁ በላይክ አበረታቱን። ጸዳ ያለና ስታንዳርዱን የጠበቀ የብሎኬት ቤት መስራት ይፈልጋሉ? ስንት ቆርቆሮ መስራት ይፈልጋሉ? ከ30 እስከ 100 ሂሳቡን ይዘንላችሁ መጥተናል። ከቪዲዮ መጨረሻ ድረስ አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላሂ ረብል ዓለሚን። ሐምድ ሽኩሪ ገባው። ዛሬ በጉጉት በተስፋ ሲጠበቅ የነበረውና ብዙ ኃይል የጨረሰው ብዙ ቀን ብዙ ጊዜ የጨረሰው የብሎኬት ቤት የዋጋ ዝርዝር አይጨረስ የለምና ዛሬ ተጨርሶ መሰናዶዬን ጨርሼ አዘጋጅቼ ይዤላችሁ ከች ብያለሁ። ጆሯችሁን ጣል አድርጋችሁ አይናችሁን ተክላችሁ መመሰጥ ብቻ ነው የሚጠበቅባችሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም በጣም የብዙዎቻችሁ ጥያቄ ነው ይሄ ጥያቄ። በውስጥ መስመርም በዋትሳፕም በኢሞ በኮመንት ነፍ ነው። የጥያቄያችሁን መልስ አሁን ዘና ፈታ ባለመልኩና ትክክለኛውን መረጃ ኢንሻአላህ ይዤላችሁ መጥቻለሁ። ከ90% አሁን በአሁኑ ሰዓት ያለውን የዋጋ ታሪፍ መሰረታዊ አድርጌ የተጨረሰ ቤት ምታዩትን ቤት መሰረታዊ አድርጌ ነው ምታዩት ቤት የጨረሰውን ሂሳብ አሁን ካለው የሲሚንቶና የብረት እያንዳንዱን ዋጋ ታሪፍ ሁለቱን በተመጣጠነ መልኩ ነው ሂሳቡን የሰራውላችሁ። ኢንሻአላህ አንጻራዊ ሂሳብ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ኢንሻአላህ እንዲሁም ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ብሎኬት ቤቱ ብዙ ጊዜ ከዚህ በፊትም የለቀኩት ነበር። ከ30 ቆርቆሮ እስከ 100 ቆርቆሮ የሚለው የእንጨት ቤት አሰራር የሚለው ላይ እዛ ላይ ብዙ የገለጽኩት ነገር ነበር። ነገር ግን ከነ ፊኒሽንጉ ነው አይደለም፣ የሰራተኛ ሂሳብ አለው፣ ጣራውን ለማቆም ብቻ ነው ወይንስ ከነ ፊኒሽንጉ ነው፣ ቀለም ይጨምራል፣ ጅብሰን ይጨምራል፣ ብዙ ጥያቄዎች ቀርበዋል። እዛ ላይ ከመላ ጎደል ጠቅሼው ነበር። ያ ነገር እንዳይከሰት አሁን ከመቶ አሁንም በ85% የሚሆኑትን ይዤላችሁ የመጣሁትን ወይንም ደግሞ ቤቱ ሂሳብ ያስገባሁትን ያወጣሁላችሁን ምን ምንን እንደሚመለከት አሳውቃችኋለሁ ኢንሻአላህ። በመጀመሪያ ያው ቦታ ያለን ነው የምንሰራው ኢንሻአላህ። ብሎኬት ቆርቆሮ የአዳማ ብረት ባለ 12 ወይንም 12 ሚሊ ብረት፣ ሲሚንቶ፣ አሸዋ፣ ጠጠር፣ ድንጋ፣ ጣውላ ሙሉ ቤቱን የሚሰራ የሰራተኛ ሙሉ ሂሳብ፣ መጸዳጃ ቤት፣ ሻወር፣ ወጥ ቤት ሙሉ እቃውን ተገዝቶ ተገጣጥሞ የመጸዳጃ ቤት፣ የወጥ ቤት እንዲሁም የእቃ ቤት ሙሉ እቃዎችን ኮምፕሌት ተገዝቶ ተገጥሞ ተጨርሶ ማለት ነው። ከዛ ልሾ መሬቱ ተሰርቶ አርማታ ተሞልቶ ልስን፣ ኤሌክትሪክ ዝርጋታ፣ የግድግዳ ጅብሰን ሙሉ ልሰና በውጭም በውስጥም ከነግርፉ፣ ሴፍቲ ታንከር ወይንም ደግሞ ሻወር፣ መጸዳጃ ቤት እና ወጥ ቤት የምንጠቀምባቸው ቆሻሻ ውሃዎች ተጠራቅመው ሄደው የሚሰበሰቡበት የቆሻሻ ታንከር፣ በአረብኛ መጃሊ ይሉታል፣ በእንግሊዝኛ ሴፍቲ ታንከር ሲሆን በአማርኛ ደግሞ የቆሻሻ ማጠራቀሚያ ታንከር እናስቆፍራለን። ድንጋይ ገዝተን እናስገነባለን።
ሴፍ ታንከሩ ሙሉ ፊክስ ይሆናል ሙሉ ሂሳቡን ጨምሮ ማለት ነው። ከዛ የወጥ የውጭ የእንጨት የውስጥ ሶሪ የውስጥ የእንጨት በሮችን ሙሉ ሂሳብ የውጭ በሮችን ኢሚቴሽን ባለመስታወት በሮችን ማብራት ቀለም የውሃ ቆጣሪ የመብራት ቆጣሪ እንዲሁም ግቢ ሙሉን ግቢ በቆርቆሮ አሳጥረን ሙሉ ያማረ የግቢ በር መንገዛበትን ሂሳብ ይሄ ከመቶ እንግዲህ ከሚያስፈልጉት እንትኖች ትንሾቹ ናቸው የገለጽኩት። ሰዓት ስለማይበቃን ሰዓቱን ሴብ ለማድረግ ብዬ ነው ሁሉን ያልገለጽኩት። ኢንሻአላህ በአጠቃላይ ይጀላችሁ የመጣሁት ሂሳብ ሙሉ ቤታችሁን ጨርሳችሁ ኮምፕሊት ቤታችሁ ልትገቡ የሚያስችል ስራ ብቻ ነው ተሰራላችሁ። ይሄን ወጭ ታረጋላችሁ ኢንሻአላህ ቀጥታ ወደ ቤታችሁ ነው የምትገቡት። የቤት እቃ ብቻ ነው እንጂ የምትገዙት ሌላ ለቤቱ የሚቀር ምንም ሂሳብ የለም ማለት ነው። ኦኬ አሁን ወደ ዋናው ጉዳይ ሄዳለሁ። 30 ቆርቆሮ የብሉኬት ቤት መስራት ለምትፈልጉ ሰዎች ከ305000 እስከ 328000 የኢትዮጵያ ብር አንጻራዊ ሂሳብ፣ 35 ቆርቆሮ የብሉኬት ቤት መስራት ለምትፈልጉ ሰዎች ከ352000 እስከ 375000 የኢትዮጵያ ብር ድረስ ኢንሻአላህ አንጻራዊ ሂሳብ ያስወጣል ተብሎ ይገመታል። በአሁኑ ሰዓት ባለው በዋጋ ታሪፍ መሰረት ማለት ነው። ሌላው 40 ቆርቆሮ መስራት ለምትፈልጉ ሰዎች የብሉኬት ቤት ከ400000 የኢትዮጵያ ብር እስከ 426000 የኢትዮጵያ ብር ድረስ አንጻራዊ የሂሳብ ስሌት ሊያስወጣችሁ ይችላል ማለት ነው። ኦኬ 45 ቆርቆሮ ማሰራት ለምትፈልጉ ሰዎች ከ451000 የኢትዮጵያ ብር እስከ 480000 የኢትዮጵያ ብር ድረስ ያስወጣችኋል። 50 ቆርቆሮ መስራት ለምትፈልጉ ሰዎች ወይንም ማሰራት ለምትፈልጉ ሰዎች ከ503000 እስከ 529000 የኢትዮጵያ ብር ድረስ ያስወጣችኋል ተብሎ ይገመታል ኢንሻአላሁ ተዓላ። ሌላው 55 ቆርቆሮ ነው። 55 ቆርቆሮ ማሰራት ለምትፈልጉ ሰዎች የብሉኬት ቤት ከ555000 እስከ 588000 የኢትዮጵያ ብር ያስወጣችኋል ተብሎ ይገመታል። 60 ቆርቆሮ ማሰራት ለምትፈልጉ ሰዎች ከ605000 የኢትዮጵያ ብር እስከ 633000 የኢትዮጵያ ብር ድረስ ያስወጣችኋል ተብሎ ይገመታል ማለት ነው። 65 ቆርቆሮ ማሰራት ለምትፈልጉ ሰዎች ከ660000 የኢትዮጵያ ብር እስከ 685000 የኢትዮጵያ ብር ድረስ ያስወጣል ተብሎ ይገመታል ኢንሻአላህ በአላህ ፍቃድ። 70 ቆርቆሮ ማሰራት ለምትፈልጉ ሰዎች ከ700000 እስከ 735000 የኢትዮጵያ ብር ድረስ ያስወጣችኋል ተብሎ ይገመታል። በአሁኑ ሰዓት ባለው የዋጋ ታሪፉን አንጻራዊ ባደረገ መልኩ ማለት ነው። 75 ቆርቆሮ ቤታችሁን ማሰራት ለምትፈልጉ ሰዎች ከ752000 እስከ 780000 የኢትዮጵያ ብር ትጨርሳላችሁ ወይንም ያስወጣችኋል ተብሎ ይገመታል። እዚህ ጋር በጣም ብዙዎቻችን የጠየቅነው ጥያቄ አለ። 5 ክላስ፣ 6 ክላስ፣ 7 ክላስ፣ 2 ክላስ፣ 3 ክላስ በጣም ብዙ ጥያቄዎች አሉ። ስንት ብር ያስፈልገናል ምትሉ አላችሁ። ከዚህ ላይ እኔ ልነግራችሁ የምፈልገው ነገር ክላስ የክላስ ብዛት በአይዲያ ሊሰራ አይችልም። በቆርቆሮ ብዛትና በካሬ ሜትር ብዛት ነው። አንዳንዴ 40 ቆርቆሮ ሆኖ 3 ክላስ 4 ክላስ ሊወጣው ይችላል። በጣም ትናንት ሆኖ ማለት ነው። አንዳንዴ ደግሞ 100 ቆርቆሮ ሁሉ ሰርተው 4 ክላስም ያደርጉ አሉ። ስለዚህ ሂሳቡ ሊሰራላችሁ የሚችለው ወይንም ሂሳባችሁ የምታቁት በካሬ ሜትር ብዛትና በቆርቆሮ ብዛት ነው እንጂ 3 ክላስ 4 ክላስ ስላላችሁ መስራት የምትፈልጉትን ቆርቆሮ ሳናቅ ሂሳቡን ማወራረድ አንችልም። እዚህ ጋር እንድታደምጡ የምፈልገው ነገር መስራት የምትፈልጉትን ወደ ቆርቆሮ ከርብቱና ይህ ሂሳብ ላይ ያለውን ማነጣጠር ትችላላችሁ ማለት ነው።
60 ቆርቆሮ 70 ቆርቆሮ 50 ቆርቆሮ እዚህ ሂሳብ ላይ አነጣጥሩና ሚመቻችሁን ሚመጥናችሁን መወሰን ትችላላችሁ ማለት ነው። ዘነት ጥያቄ ለጠየቃችሁኝ ለሁላችሁ መልስ ይሆናል በያስባለሁ ኢንሻአላህ። ኦኬ 80 ቆርቆሮ ማሰራት ለምትፈልጉ ሰዎች ከ795000 የኢትዮጵያ ብር እስከ 700 እስከ 836000 የኢትዮጵያ ብር ድረስ ያስወጣል ተብሎ ይገመታል። 85 ቆርቆሮ ማሰራት ለምትፈልጉ ሰዎች ከ850000 እስከ 885000 የኢትዮጵያ ብር ድረስ ያስወጣል ተብሎ ይገመታል። በአሁኑ ሰዓት ባለው የዋጋ ታሪፍ መሰረት ማለት ነው። 90 ቆርቆሮ ማሰራት ለምትፈልጉ ሰዎች ከ905000 እስከ 938000 የኢትዮጵያ ብር ድረስ ያስወጣል ተብሎ ይገመታል። 95 ቆርቆሮ ማሰራት ለምትፈልጉ ሰዎች ከ950000 እስከ 990000 የኢትዮጵያ ብር ድረስ ያስወጣል ተብሎ ይገመታል። አሁን በስተመጨረሻ 100 ቆርቆሮ መስራት ለምትፈልጉ ሰዎች 100 ቆርቆሮ መስራት ለምትፈልጉ ሰዎች ከአንድ ሚሊየን የኢትዮጵያ ብር እስከ 1,500,000 የኢትዮጵያ ብር ድረስ ያስወጣችኋል ተብሎ ይገመታል። በአሁኑ ሰዓት ኢትዮጵያ ላይ ባለው የዋጋ ታሪፍ ሲሚንቶን፣ የአሸዋን፣ የእንጨትን በአጠቃላይ የሁሉን ነገር ሂሳብ ስሌቱ በአሁኑ ሰዓት ባለው ሂሳብ ተጨርሶ ማለት ነው። ለምንድን እንጨት አልክ ምትሉ ካላችሁ ለመወጣጫ፣ ለቀለም መቅቢያ፣ ለውስጥ ጅብሰን መስሪያ፣ ብሉኬት ሲሰራ ሲገነባ በአጠቃላይ በጣም ብዙ እንጨት ያስፈልገናል። መወጣጫ መሰቃቀያ መስሪያ ማለት ነው። ያንን ታሳቢነት አድርጌ ነው እንጨት ያልኩ። እንጨት ለምን አመጣ ልትሉ ትችላላችሁ ብዬ ስላሰብኩ ነው። ያው ስለ እንጨት ያለው ሁኔታ የነገርኳችሁ። ኢንሻአላሁ ተዓላ ፕሮግራማችን ወይንም ደግሞ ያደረስናችሁን መረጃ ትወዱታላችሁ ብለን እናስባለን ኢንሻአላሁ ተዓላ። አስተማሪ ሆኖ ካገኛችሁት ሼር አድርጉ። ከወደዳችሁት ላይክ አድርጉ። ሐሳብ አስተያየታችሁን በኮሜንት አሳውቁን። ከልቤ አብዝቼ ለአላህ ስል እወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።